ተረት ዝሆንና አውራ ዶሮ። በአንድ ወቅት በአንድ አካባቢ የሚኖሩ አንድ ዝሆንና አንድ አውራ ዶሮ ነበሩ። ዝሆኑም ሁል ጊዜ በትልቅነቱና በጥንካሬው በመኩራራት ተወዳጅ ለመሆን ይሞክር ነበር። አውራ ዶሮ ግን በመጠን ትንሽ ቢሆንም በብልጠት ግን ዝሆኑን ይበልጠው ነበር። ታዲያ አንድ ቀን ብልጡ አውራ ዶሮ ዝሆኑን እንዲህ አለው፣ አንተ ትልቅ ነኝ ብትልም ትልቅ መሆን ማለት ምንም ማለት አይደለም፣ አንጎል እንጂ መጠን ምንም ዋጋ የለውም አለው። ዝሆኑ ግን አየህ፣ አንተ ትንሽ እንስሳ ነው፣ ከኔ ጋር ልትወዳደርም ሆነ ልትስተካከል አትችልም፣ በዚህ ማፈር ይገባህ ነበር አለው። ዶሮውም ነው እንዴ? ስማ፣ እንዲያውም ከኔና ካንተ ጎበዙን ለመለየት ለምን ብዙ ውሃ በመጠጣት አንወዳደርም አለው። ዝሆኑም በአውራ ዶሮ ሀሳብ ተስማምቶ ወደ አንድ ትልቅ ወንዝ ተያይዘው ወረዱ። ውድድሩም ሲጀመር ዶሮ ምንቃሩን፣ ዝሆኑም ኩምቢውን ውሃ ውስጥ ከተው መጠጣት ጀመሩ። ሆኖም ግን ብልጡ አውራ ዶሮ ከውሃው እየጠጣ አልነበረም። ምንቃሩን ብቻ ውሃ ውስጥ አድርጎ እየከፈተ ይዘጋው ነበር። ዝሆን ግን ውሃውን ጠጥቶ ሆዱ አበጠ። በመጨረሻም በጠጣ ውሃ ብዛት ፈንድቶ ሞተ። ተረት ይመልሱ አፌን በዳቦ አብሱ።